እስካሁን ራሱ የተውኩሽ ለሱ ለጓደኛዬ ለማንከራተት ገልሻ የውንድነት ማሳያን ጠፍታል እሱን አትርሳ ተረጋጋ እንትን ይሁሉም ተስደፈረ እኔ ፍሬዘር እኔ ላንተ ቢገኝ እንደዚህ ድረስ የመጣሁት አይ አባቷን አጥፍቼ ቢገኝ ተረጋጋ ቆይ ተረጋጋ ደፋፋት ነበር አሁን አጭር አማርኛ ካለኝ እንደውም ይወልሽው ያረክሽውን እውነታውን ያረክሽውን ተናገሪ አላደረኩልኩ ይሄን ማታሪክ ሆነ ሚስት ፈልጉለት ይወልሽው ህግ ይዳኛናል አኔ ብዙ ማስፈጃለኝ እሱ ብቻ አይደለም ቄሶቹም አሉ ያጸበሉ ቄሶች አሉ በቃ ይልሽ እነሱ እንግዲህ እኔ አባሉ እሳቸውን ስጄ ለፍርድ ቤት ማንት ብለው ምስካሬ ቢሉ እንኳን እሳቸው ነው አመጣው ምንድነው ሳያታለው ምትለው ሲጀመር አንተ ወንድነትህን እኮ አታለው አጂ ዝም በል ተረጋጋ ተረጋጋ ዝም ስንት ነገር ተነጋጋ ፍሪዘር ፍሪዘር ተረጋጋ ቹሽ እዚህ ጋር የሚለፈልፈው ባለፈው ተያራቁ ነው እሷ ነች አባ እዚህ ጋር እንግዲህ እሷ ነች አዝራካች ያንቺ ስም ጠራው እና ታዲያ ይማስተካከል በተጀር ላይ ባለቤቱ ነች አደረኩት ይባል ምን ላርግሽ ምን ይጠበስ ይባል ምናምን ይኸውልህ እንደዚህ ነች አስፈችለታ ታዲያ እንደዚህ ሆኖ ይኑር ሰውዬው ምንድነው ማስፈታለት ሰውዬው ያስደግምሽበት ነው ካልሆነ ማን ያንገትሽን ካልሆነ ነው ዘፊት እንደዚህ አይነት ነገር የት ነው ያደረግሽው እንዴት ነው ያደረግሽው በቃ ይሄን ነገር ተናገሪ በመጀመሪያ ምን ያረግላችኋለች እንዳደረኩ ለኛም ያረግልናል ይኸውልሽ ተናገሪ እንዴት እንዳደረኩ ትናገሪልሽ አልናገርም መፍትሄ መሰለኝ ለሮማ ተናገሪ አልናገርም ተናገሪና መፍትሄ ይደረግለት እንጂ ሰሜለሽ እሰራልሻለሁ እኔ በእናትህ ሰው ተረጋጋ በቃ እኔ አርግያለሁ ብለሻል አይደል? አሳዘነሽም ለዚህ ሆኖ ሲሆን በቃ ምንም ነገር ማድረግ ነው ያስጠላው በቃ ይሄ ሰውዬ እንደምትመለከቱ ነው ለኔ እኮ ነው መዘዙ ዞሮ ዞሮ አለ
እኔ በሰራሁት ነገር እኔ ላይ ነው የሚመጣው። ጀመር ለምን እንደዚህ አይነት ነገር አደረግሽ አንቺ? ይሄ ነገር እንደሚመጣ ካወቅሽ ለምን እንደዚህ አይነት ነገር ትገባሽ? እና ምን ላድርግ? የቀረብኩት ሁሉ እንዲህ ይሻሻኛል። ምን ላድርግ? እሺ ንገረኝ። እና ለዛ ብለሽ እኔ መስቀያት አለብኝ? ሁሉ ነገር እኮ የሚሆነው በጊዜው እኮ ነው። በቃ ገብቶሻል አይደል? ያንቺ ሆኖ እኮ የትም አይሄድም ነበር። ሞከርኩ ግን አልሆነም። ለምን ይሳካላ? እና እንደዚህ አይነት በመጥፎ ነገር መሄድ ነው ያለብሽ አንቺ? ምንም አማራጭ አልነበረኝም። ስንቴ ሞከርኩኝ፣ ጠይቄ ያለው ላይ ሴትነት ወገኝ ትቼ አፋውጥቼ አይደል? ዝም በይ አሁን አትናገሪ። ድንቄም ሴት ምንሽ ነው ሴት የሚመስለው አንቺ? አሁን ይኸውልሽ፣ እንዴት ነው ያደረግሽው? ለምንድን ነው ያደረግሽው የሚለውን ነግረሽ ነው እንዴት ነው ያደረግሽበት? እዚህ ሰው ይሄ በቃ ቤቴ ጀን ያደረኩት አ አቂ ቤቴ ጀን ያደረኩት እንዴት ነው ያደረግሽበት? የሚፈታበትስ መንገድ ንገሪ። መፈታት እንኳን አይችልም። ለታሰሽው አፈታሽ ታስፈጭዋለሽ። ማስፈታት አልችልም፣ ምክንያቱም መዘዙም ለእኔም ለሰውየውም ነው። እንግዲህ የኔም መዘዝ እንደማይቀር ሁሉ እኔም አንቺ ምደፋፋሻለሁ። ነግሬሽ እንዴት ነው ያደረግሽበት? እሺ እምተውሽ ነው ያደረግሽበት። እንዴት ነው ያደረግሽው? በቃ መጠጥ ቤት ተገናኝተን ነበር ልንዝናና። ከዛ እዛኑ ቀን አደርን። ከዛ ባደረግነው ኮንዶም ስፐርም ነው ስጄ አስደረግኩብኝ። የዛ የመጀመሪያ ቀን ነው። አንቺ ወይኔ፣ ምን አይነት ሰው ነሽ? ትውሻ እንዴ! እንዴት ለዚህ ታረጋግቻለሽ? ቆይ ፍቅረኛሽ አለ እንዴ? ቆይ ተረጋጋ። ይኸውልህ እንደዚህ መሆኑ አሁን ለአንተም ለእሷም ለእኛም አይጠቅመን። ገባረ አሁን እንዴት ነው ይሄ ነገር የሚስተካከለው የሚፈጠው? እኔ ተረጋጋ። አንተ ቆይ ይሄ ነገር እንዴት ነው የሚስተካከለው? መስተካከል አይችልም። እና የእሱን ካስፈታሁለት ወይ ወደ እኔ ወይ ወደ ሰውዬው ይሄዳል። እና ታዲያ ሰውዬው ማን ውድሽ ነው? አዋቂ ቤት ነው ያሰራው። ሰራልሻለሁ እኔ ደግሞ። ወደ አዋቂው ሊሄድ ይችላል ከሱ ካስፈታሽ ወይ ወደ አንቺ ወይ ወደ አዋቂው ሊሄድ ይችላል። እና እሱ እንደዚህ ሆኖ ነው መኖር ያለበት ማለት ነው? እሱን አላውቅም። በቃ ጸበል ምናምን ሄደ ይሻልካ። እሱ አሳይሻለሁ እኔ። ቆይ መምህርሽ እንዳይመስልሽ፣ መምህርሽ እንዳይመስልሽ፣ እሰራልሻለሁ። ቆይ በቃ እኔ ምንም ማድረግ አልችልም። እንድናገር አይደል የፈለጋችሁት? በቃ እኔ ከዚህ በላይ ምንም ላረግልህ አልችልም። አልፈታትም፣ አልችልም። በቃ ምን ማለት ነው? ቆይ በቃ አልችልም። አዎ እንዴ ወዴት ብትሄጂ ታዲያ? እንዴ ወዴት ሄደበት ነው ማስፈታት? እንዴ ይሁን ካልፈለክ በኋላ እኔ የምፈልገው ወደ ፖሊስ ጣቢያ እንድትወስድ ነኝ። ምን ማስታመቻ አለ? ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ? ባለፈው ይዘላችሁ በቀረብነው ቪዲዮ ላይ ዛሬ ክፍል ሁለት የመጨረሻውን ክፍል ይዘላችሁ ቀርበናል። እስከ ፍጻሜ አብራችሁ ነው። እሺ እንኳን በደህና መጣችሁ። እንኳን ደህና ቆየ ወንድማችን። እንኳን ደህና ቆየህን። እሺ ያው ባለፈው የተፈጠረውን ነገር ተመልካቾች አይተው በጣም አዝነዋል። የተፈጠረው ነገርም ያው ትንሽ የሚያስደነግጥና የሚያስገርም ነገር ነበር። አንተ የተፈጠረው ፍሬዘር፣ እስቲ ያው አብረን ጣቢያ ወስደናታል፣ ወደ ጣቢያ ይዘናት ሄደናል ባለቤትህንም። ከዛ በኋላ ምን ተፈጠረ የሚለውን ነገር ተመልካቾቻችንም እኛም በጉጉት ስንጠብቀው የነበረው ነገር ነበር። እስቲ ከዛ በኋላ የተፈጠረውን ነገር ምትነግሩን ብለን ነው ዛሬ እዚህ ድረስ ያስጠራናችሁ። ስለ እሱም እናመሰግናችሁ እንወዳለን። በመጀመሪያ አረ እንዲያውም እኛ ነበረ ማመስገን ያለብን። እኔ በጣም አርግችል ማመሰግን የእውነት ከጎኔ ሆነ እስካሁን ድረስ እስከ እንግዲህ ያው የተፈጠረውን ነገር ሰምተሃል። ከሰማህ በኋላ እንግዲህ ምን አገባኝ ወይም ደግሞ እኔ ሌው ነገር ይደርሳል ብለህ ሳታስብ ከኔ ጋር ሆነ የመጨረሻውን ፍጻሜ ስላሳየኸኝ እጅግ አርቼ አመሰግናለሁ። እውነት ክበርልኝ፣ በጣም ነው ደስ ያለኝ። እኔ ያው እሱንም እንደምታየው አሁን ላይ ያው ደህና ነው፣ ተሽሎታል። እና ያው እሷም የስራዋን አግኝታለች ማለት ነው። እና ያው የስራውን ያገኘችበት ምክንያት አንድ ባንተ ነው። እና እጅግ ከርቼ አመሰግናለሁ፣ በጣም አመሰግናለሁ። ክበርልኝ፣ እውነት በጣም እንዴት ብዬ እንደማመሰግን አላቅም። ውለታ መላሽ አድርገኝ። ቴንኪዩ፣ አመሰግናለሁ። ፍሬዘር፣ እስቲ የተሰማህን ነገር የተፈጠረውን ነገር ከዛ በኋላ በመጀመሪያ ምን አለ መሰለ፣ በእውነት
እንደ ወንድም እንደ ጓደኛም ሆነ እኔ ለዚህ እንድበቃ ያደረከኝ ትልቅ ወንድሜ ነህ። ኖ እኔ መክፈል አልችልም፣ እግዚአብሔር እሱ ይክፈል። እሱ እንዲከፍል ነው እንፈልገው። ሌላው ደግሞ ምን አለ መሰለ፣ አንተ ይህን ያህል ሰዓትን መስዋዕት አድርገ እኛ ጋር ስለመጣ እግዚአብሔር ይክፈል። አሜን አሜን። ምንም የምናደርግልን ነገር የለም በእውነቱ። አዎ እና በጣም ነው ማመሰግነው። እናንተ ባትኖር ኖሮ የኔ ህይወት ባክኖ ቀርቶ ነበር። በቃ ነገር ግን አድናችሁኛል። ይሄ ሁሉ የሆነ በእናንተ ምክንያት ነው። እናንተ ናችሁ ያዳናችሁኝ። ሳላመሰግናችሁ አላልፍም። እውነት ገዳምም ሄጄ እዛ በነበርኩበት ቦታ አስቤያለሁ። እንደው ፈጣሪ አስበ አሜን። ወንድሜንም ጭምር ነው ያሰው እና ያለው ነገር በእናንተ በምስጋና የምጨምርበት ምንም ነገር አይደለም። ሰው ያመሰግናል ፈጣሪ። የተሻለውን እንዲሰጣችሁ ግን ምኞቴ ነው። አሜን። መልካም ስራችሁን ፈጣሪ ይክፈላችሁ። አሜን። ሌላው እኔ በራሴ በኩል ያለሁበት ሁኔታ አሁን ጥሩ ላይ ነኝ። የተሻለ ቦታ ላይ ደርሻለሁ። ህመሙ ቁስሉም እየደርቋል። እዛ ጸበልም የነበረኝ ነገር ያው የተሻለ ነገር እንዳለኝ ነው የሰማሁትም ያወቅኩትም። እዛም ድጋሚም ጮኋል። ትንሽ አባቶች እዛ የነበሩ አባቶች ተቆጥተው ነበረ። ቢቆጡኝም እንኳን ያለው ነገር አስረዳኋቸው። የነበረው ነገር በጣም ተናድጄ እንደነበረ ስነግራቸው እነሱን ተረዱኝ። ብዙም አልደበራቸውም። ከዛ ያው እንዳልኩም 3-7 ተጠምቄ ሱባኤያችን ጨርሰን ወደዚህ እንድመጣ ተገደድን። መቼ የምኖርበት ቄ ነውና በእውነቱ አለም አስጠላችኝ። ከዛ በኋላ የነበረው ነገር እጅግ በጣም ያስጠላ ነበር። የማይሆን ነገር ነበር የተደረገው። ምክንያቱም በፍጹም እኔ ከባለቤቴ ከምወዳት ከማከብራት ቦታ ከሰጠችኝ እንደዚህ አይነት ነገር ፈጽሞ ይሆናል ብዬ አልጠበቅኩም ነበረና፣ ሆኖም ፈጣሪ የስራችሁ ይስጣችሁና ለመልካም ፍሬ ያውቃችሁና እኔንም ቆሜ እንዴት ተስፋ እንዲኖረኝም ያደረጋችሁኝ እናንተ ናችሁ በዋናነት። ያው እኔ ድኜ መጥቻለሁ አሁን ላይ ባለሁበት ሁኔታ። የእሷንስ ጉዳይ እንዴት አደረጋችሁ? ከዛ በኋላ እኔ ያኔ ከእናንተ ከተለየው በኋላ ተነስቼ ገዳም የሚሄድኩት እሷ እስር ቤት እንደተውናት ማለት ነው። ከዛ በኋላ ለመከታተል አልሞከራችሁ? መከታተል አልፈለግኩም ጭራሽ። እሱም ወደ አንገብግቦ ጸበል ቦታ እንድንሄድ ነው የፈለገው። ጓደኛ ማለት ነው? አዎ። እግዚአብሔር ይስጠው። እንደዚህ ቁጭ ብዬማ እዚህ ብቀርማ የምታሳብድ ልጅ እኮ ነች አንተ። እንዴት እንደዚህ አይነት ነገር ፈጽማ በባለቤቷ እንደዚህ አይነት ነገር ማድረግ እኮ በጣም የሚያስጠላ ነገር እኮ። ብቻ ደህና ነኝ። እሷ እዛው እንዳለች ነበር ያኔ ተውናት። ከዛ በኋላ የተው እንደሆነ አላውቅም። ምን ላይ ትደረስም አላውቅም። እንደግል ያው ለመከታተል ፍላጎት የለም ነበረ ማለት ነበረ። ግን አንዳንዴ ወደ መንፈሳዊ ስትመለስ በቀልን ለእግዚአብሔር ብላ የምታወ ነገር አለ። አዎ እሱማ ልክ ነው። ከዛ አንጻር እንጂማ በቃ እንደነገርኩ ነው። ያንተ ሰውን የጤና ሁኔታ እንዴት ነው? ከዛ በኋላ አገግሞልሃል? ቁስሉ ሽሮልሃል? ግን ከደረስክበት ጉዳት ከደረሰብህ ጉዳት አንጻር ቆላው ቁስሉ ደህና ነው? ውስጥስ የተፈጠረብህ ችግር የለም? ያው እንደው የማህንነት ወይ የሆነ ነገር ታሽ ችግር የተፈጠረብህ የለም? እሱ ምናልባት ሊፈጠር ይችላልም ላይፈጠርም ይችላል። ግን የመፈጠር ፕሮባቢሊቲው በጣም ሚኒመም ነው ማለት ላይፈጠር ይችላል የሚለው ይበዛል። 80% 90% አይበዛም አይሆንም ነው ያሉት።
ችግር አይፈጠርም የሚለው ነገርኝ። እግዚአብሔር አትርፎኝ። አሜን ወንድሜ አትርፎኛል። አሁነተ ነው ባይሆንም አልቆልኝ ነበር ሞቼ ነበር። በነበረው ነገር ሁሉ ምታደርገው እቺ መዘር የሆነች ሴት አሁን ከገዳን መጥቼ እንደዚህ አይነት ነገር ማውራት አልፈልግም። ብቻ ህይወቴን ልታበላሽው ተፈቀመ ያለች ሰምታታል። ያለችው ነገር በሙሉ በጣም ያሳዝን ነበር። ለእንደው ለመስማትም ይከብዳል የምትወሩ ነገር እሷ ያው መሰለኝ ቀጣይ ነው ሴት እንዳላገኝ ነው ያደረገች። በቀጣይ ህይወት ላይ አው በቃ ሁለተኛ ሴት የሚባል ነገር አላገኝ ካሁን ቀጥ። አይ እንደዚህማ ማሰብ የለብህም። ይኸውልህ አንድ ሰው ካጠፋ አንድ ሰው ብቻ ነው መወቀስ ያለበት እንጂ አሁን አንድ ሴት ስላጠፋች ሙሉ ሴት መወቀስ የለበትም። ገፋል አይደለም? በቃ እሷ አጥፍታለች እጇን እያገኘች ነው። አንተ ማድረግ ያለብህ ከዚህ በኋላ በቃ ራስን ጠብቀህ ሌላ ሴት የምትወድህን ሴት አንተም የምትወዳት ሴት እንደዚህ አይነት በመጥፎ ነገር ውስጥ ያልገባች ሴት ያልተነካካች ሴት መፈልግ ነው ያለብህ። በቃ ፈጣሪ ደግሞ ይሰጣል። ጨው እኮ አይደለችም እቺ ልጅ። ቀምሳ ታያት ጨውት ሆን እንኳን ቀምሳ ታያት ነበር። ምን ታደርጋታለህ? ያው የሰው ልጅ መገናኛው አይታወቅም እኮ። በቃ አሁን አንተ እንደዚህ ልትል ትችላለህ፣ ግን ፈጣሪ መች እንደሚሰጣ አታውቅም። ፈጣሪ ደግሞ ራሱ ልኮ ከሰጠህ ምንም ነገር በቃ አይፈጠርም። ምንም ፈጣሪ ለአንተ ካላት ማለት ነው። እውነት ነው። አንተ ግን ልብህን ዘግተህ ከዚህ በኋላ ሴት አላገኝም ብለህ ካሰብክ ፈጣሪም አይሰጥህም። በቃ የውስጥህን ነው ፈጣሪ የሚሰጥህ። የምትፈልግ ከሆነ ተስፋ የሚያሰጠኝ ስላልሆነ እኮ ነው። እሷ ነቻ ቀጣይ በፍጹም የሚያገናኘን ነገር እሷ ነቻ። ሌላ ሴት ግን ማግኘት መቻል አለብህ። እንደዚህ ቆመህ መቅረት የለብህም። ዘርህን መተካት መቻል አለብህ። እንዳልከው ደግሞ አንተ በጣም እድለኛ ነህ። እንደዚህ አይነት ጉዳት ደርሶብህም መውለድ ትችላለህ። ጤነኛ ነህ ተብላል አይደለ? እንደዚህ እስከተባልክ ድረስ ደግሞ በምድር እስከኖርክ ድረስ ዘርን ተክተ መሞት ነው ያለብህ። ስለዚህ ሌላ ሴት በቃ ወይ በቤተሰብም ቢሆን አስፈልገህ ቤተሰብም ሰምተዋል እንዳልከው ቤተሰብ ካልሆነኛ ራሳችን እናጭላለን። ወይ ደግሞ እንደዚህ እኔ መጀመሪያ እንደዚህ አይነት ነገር እንዳለ ፈጽሞ ለቤተሰብ አልነገርኩ። እንዴት ተብሎ ይነገራል? እሱማ ያሳፍራል እኮ አንተ። አዎ የሚከብድ ነገር ነው። እጅግ በጣም የሚያሳፍር ነገር ነው። አሳፈራት። ይቺ አሳፋሪ የሆነች ሴት ነች። አሁን የእሷን ነገር መተው ነው። የእሷን ፋይል ዝጋ። ስለ እሷ የምታስበውን ነገር በሙሉ ተውና አርፈህ እኛ እንዳለ ምከረው። አንተም ጓደኛው እሱም እንዳለ በቃ ሌላ ሴት ልብህን ክፍት አድርግና እድል ስጥ። ፈጣሪ ደግሞ ራሱ ይጥልልሃል። አዎ ልክ ነው። በቃ አንተ ከዚህች አስቀያሚ ጋር እኮ እኔ ሙሉ ሰው አልነበርኩም። ስንት እድል እያለኝ ጥሩ ሰው መስላኝ በባህሪዋ እኮ ነው ያገኘኋት። እንደዚህ መጥፎ ሰው ብትሆን መሆኗ ባቅማ ምን አንቀረቀረኝ ነበር? እኔ እኮ ጭራሽም አልንቀረቀል። ደግሞ ታውቃለህ እንደነገርኩ በስራ የማገኛቸው በጣም ነፍ ሴቶች አሉ። ግን መጥፎ ከመሆን የተነሳ ነው ይህ ሁሉ በደል ልታረስብኝ የፈለገችው። ይገባኛል፣ እረዳለሁ። ምንም ቢሆን አንተ አሁን በጸበልም በምንም ሄደ ድናል። ከዚህ በኋላ አንተ ሌላ ሴት አግብተህ ስለመኖር ነው እንጂ ማሰብ መቻል ያለብህ እሷ እንደዚህ ክፉ ስለሰራች ክፉ፣ ሁሉም ሴት ክፉ ነው ብለህ ማሰብ የለብህ። ሌላ ህይወት መመስረት ነው ያለብህ። ፍሬዘር፣ እንግዲህ እኔ ያው እንደ ወንድሜ ነው ማይክ እሱ እንዳለክ እውነቱን ነው። ከዚህ በኋላ ክፉ ሴት ሁሉ አንድ ሴት ክፉ ናት ተብሎ ሁሉም ሴቶች ክፉ ናቸው አይባሉም። እና ምን ማርገት አለ በመሰለህ በደንብ ከዚህ ቤት መጀመሪያም እችል ልጅ እንዳየዋትኝ እንዳልወደድኳትኝ እና እንደማትሆኑ ነግሬ ነበረ። እና በቃ እሺ በቃ አንዴ ሆኗል ብለህ ይሄ ተፈጥሯል ተፈጠረ። እና ያው እንደሷ ያልሆኑ ደግሞ እንዳንተው ቅን ልባቸው ምንም ክፉ የማያስብ ብዙ ሴቶች አሉ። እና እኔ የምምልክ ያው እሱ እንደመከረክ ያው ጓደኛ ብትይዝ ያዋጣሃል። ምክንያቱም ከዚህ በኋላ ጤነኛ ነህ፣ ዶክተሮቹም 90% የመውለድ አቅምህ ነግረውሃል፣ እኔም ሰምቻለሁ። እና በጣም ደስ ያለኝ እና ምንም አትጨነቅ፣ ጓደኛ ያዝ። ጓደኛ ስትይዝ ደግሞ ለእኔም አማክሬን በደንብ በደንብ አይተሃት፣ እኔም በደንብ አይቻት፣ ባክግራውንዷን በደንብ አጥንተን በደንብ አልቺ ድጋሚ እንግዲህ ያው እድርሃለሁ ማለት ነው። ድጋሚ ሚዜሉ ነው እኔም እንግዲህ እና በቃ ምንም አታስብ፣ ከጎንህ አለው፣ አትጨነቅ። እኔ በቃ ከዚህ በኋላ ምንም አታስብ፣ ከዚህ በኋላ እኔ ያለሁኝ። አሁን ደህና ሆኗል፣ ምንም የሚያሳስብ ነገር የለም። ለእሱ የምትሆን ሴት እኔ አላጣም። እኔው ራሴ ነኝ፣ እኔ እንደውም እኔው ራሴ ነኝ ጓደኛ ራሱ የማገናኘ
በጣም ደስ ይላል። እና እነሱ በጣም አመሰግናለሁ እስከ ከመጀመሪያ ጀምሮ እስካሁን ድረስ አብረሃን ያለኸው ጊዜህን ሰዓትህን ብዙ ነገር መስዋዕት አድርገህ ከኛ ጋር ሆነሃልና እጅግ አርቻ አመሰግናለሁ። ድጋሚ እነት ክብርልኝ አመሰግናለሁ በጣም አንተስ በመጨረሻ ድል ውስጥ ማመስገን ያለው ነገር መልእክት ማስተላለፍ የምትፈልገው ካለ ድል ውስጥ ያው ስራ ለሰሪ ሾላ ጣሪ አይደል የሚባለው እሱ ያስራውን ስጣት እንደፈጣሪ ከዛ ውጭ እኔ ለኔ ብላችሁ የናል ሰዓት አንተ ሰዓትን ጊዜን አታቀኛላቅ ለኛ ብለ የናል መስዋዕት ከፍለ የመጣ አንተ ፈጣሪ ልቦናን ያብራል አሁን አሜን አሜን ወንድሜ አንተ ሰራልኝ ነገር እኔ ሁልጊዜ ከኔ ጋር አይደለም ብላል በመልካሙም በመጥፎም ጥሩ ነው እግዚአብሔር በመልካም ፍሬ ካሰ አሜን አመሰግናለሁ ኧረ ማመስገን አይጠበቅም ችግር የለውም እሺ ትዛዛችሁም አከብራለሁ እሺ እሺ በቃ እንዳለ ብቻ ማረግ ነው የሚጠበቅብህ አንተ ከዚህ በኋላ ልብህን ክፍት አድርገህ አንተ ያለውን ነገር መጠበቅ መቻል ያለብህ ያው ጓደኛህም እኔ በቻልኩት ሙሉ ተራለሁ ብሏል አብራችሁ መሞከር መቻል ያለባችሁ ወደዚህ አይነት ነገር ውስጥ ድጋሚ መግባት የለባችሁ ወደዚህ ህይወት እሷን እያሳፍኩ መግባት የለብህም ብዬ ነው መመክር እሺ ታዛዥ ነኝ እናንተን ማልታዘብበት ምንም አይነት መንገድ የለም ልክ ነው ያላችሁን ሁሉ ታዘዛለሁ ምክንያቱም እናንተ ለኔ ደራሽ ናችሁ ደርሳችሁልኛል ስለዚህ እኔ እናንተን ማልታዘዝበት ምንም አይነት መንገድ የለም ታዘዛችኋለሁ ጸጋው ያድልልኝ ወንድሜ አሜን አሜን ክብረት ይስጥልኝ አሜን በጣም ነው ማመሰግን ውድ የሚዲያችን ተከታታዮች ያው ፕሮግራማችን የተመለከታችሁትን ይመስል ነበር በቀጣይ ደግሞ እንደዚህ እናንተን ያስተምራል ብለን በመናስበው በመንጠብቀው ፕሮግራምስ ከመንገናኝ መልካም ጊዜ መልካም ሳምንት ይሁንላችሁ ቻው